ሃሌሉያ የእግዚአብሔርን ቃል መከፍላችሁ በዚህ በመዝሙር ዳዊት ምዕራፍ 23 ላይ ያለውን ቃል በደንብ አብረን እናያለን አጭራሪጌ ነው ማቀርበው ካለን ጊዜ አንጻር የተነሳ እግዚአብሔር ያዘጋጃል አሜን ተገባጁ ያለውን ሰው ስላንተ ጉዳይ እግዚአብሔር ያዘጋጃል ወዶት ሃሌሉያ ሰላማ ጉዳይ እስኪ ሰለኔ ጉዳይ እስኪ በደንብ ተናገሩ እስኪ እግዚአብሔር ያዘጋጃል እስኪ ክብር ለኢየሱስ ይሁን መጽሐፍ ቅዱስ ያዛችሁ ሰዎች መዝሙር 23 ቁጥር 1 ላይ እንደዚህ ይላል እግዚአብሔር እረኛዬ ነው የሚያሳጣኝም የለም በለመለመ መስክ ያሳድረኛል በረፍት ውሃ ዘንድ ይመራኛል ነፍሴን መለሳት ስለሱም በጽድቅ መንገድ መራኝ በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም በትርና ምርኩዝነቱ ያጽናኑኛል በፊቴ ገበታን አዘጋጀህልኝ በጠላቶች ፊት ለፊት ራሴን በዘይት ቀባ ጽዋይም የተረፈ ነው ቸርነትና ምህረት በሕይወቴ ዘመን ሁሉ ይከተሉኛል በእግዚአብሔርም ቤት ለዘላለም እኖራለሁ የት ነው የምኖረው አለ ዳዊት ሊገርማችሁ ነገር ዳዊት የእግዚአብሔርን እረኝነት ስለሚያውቅ እንዴት እንዳዳነውና እንዴት እንደታደገው ስለሚያውቅ እንደዚህ አለ እግዚአብሔር ምን ነው አለ ረኛዬ ነው እስኪ እግዚአብሔር ረኛዬ ነው በሉ እስኪ ሃሌሉያ ማን ረኛችሁ ነው እስኪ እግዚአብሔር በሉ እስኪ ረኛዬ ነው በሉ እስኪ እግዚአብሔር ረኛዬ ነው የሚያሳጣኝ ነገር ሰው እግዚአብሔር ረኛውን ሲያደርግ የሚያጣ ነገር የለው የሚኮልበት ነገር የለው ዋናው እኔና እናንተ እግዚአብሔርን እረኛችን ማድረጋችን ነው ሰው እግዚአብሔር እረኛውን ሲያደርግ የሚያጣ ነገር የሚጎልበት ነገር የለም አጠገባችሁ አንተ ሰው እግዚአብሔር እረኛህ ነው በሉልኝ የሚጎልብህ ነገር የለም በሉት ይዘጋጅልሃል በሉት ቀጥሎ እንደዚህ ይላል በለመለመ መስክ ያሳድረኛል ይላል በረፍት ውሃ ዘንድ ይመራኛል እግዚአብሔር ሲመራ በማይረባ መንገድ አይደለም በሚረባና መልካም በሆነ መንገድ ነው የሚመራው ስለ እስራኤል እረኞች ታሪክ አነግራችሁ የኔና የናንተ እረኛ ግን ከእስራኤል እረኛ ያለፈ ነው ሃሌሉያ ኢየሱስ ነው እረኛችን የህይወት እረኛ የነፍሳችን እረኛ የናዝሬቱ ኢየሱስ ነው እረኛ ያላደረጋችሁ ሰዎች ኢየሱስን ዛሬ ምረጡት ቅድሚያ ስጡት ኢየሱስ ለእናንተ እረኛችሁ ነው ክብር ለኢየሱስ ይሁን ነፍሴን መለሳት ስለስሙን በጽድቅ መንገድ ምን አደረገኝ ይላል ሚገርማችሁ ነገር ስለስሙ ነው እግዚአብሔር እኔና እናንተን የሚመራ ስለስማችን አይደለም ስለ ክብራችንም አይደለም ስለ ሆነ ነገራችንም አይደለም እግዚአብሔር ስለስሙ ይመራችኋል እስኪ እግዚአብሔር ስለስሙ ይመራኛል ወደ እስኪ ሃሌሉያ በሞት ጥላ መካከል እንኳን ቢሄድ የት ነህ አላንተ ከኔ ጋር ነህ ወዳጅ ሆነ ብዙ ጊዜ ችግሩ ስትገቡ አይደለም የሚገባ ችግር በሌለ ጊዜ ነው የሚመጣ ዳዊት ግን እንደዚህ አለ አንተ እረኛዬ ስለሆንክ በሞት ጥላ መካከል እንኳን ቢሄድ አንተ የት ነህ ከኔ ጋር ነህ ሃሌሉያ እስኪ እግዚአብሔር ከኔ ጋር ነው በሉና አንተ ሃሌሉያ ካንቺ ጋር እግዚአብሔር አለ ካንተ ጋር እግዚአብሔር አለ በሞት ጥላ መካከል እንኳን ቢሄድ አንተ ከኔ ጋር ነህና ክፉ ነገር ምን አለልም አልፈራ በትርና ምርኩዝነቱ ያጽናኑኛል በትር በኩብዝና ወራት የሚያዝ ነው ሰዎች በኩብዝና ወራት በትር ነው የሚይዙት በእርጅና ወራት ደግሞ ምርኩዝ ነው የሚይዙት ዳዊት እግዚአብሔር እንደዚህ ያለው ነው በኩብዝናዬ ወራትን ትጠብቀኛለህ በሽንግልና የጊዜም ትጠብቀኛለ ዋቀዮት ክሴ ከሳኒ ሃሌሉያ ሲሄ ጋይነራ ሲዋጅ እንጅራይኒ እስኪ ይጠብቀኛል በሉ እስኪ ሚከርም ነው እግዚአብሔር በብርታት ጊዜ ተጠቅቶን በሽንግልና ጊዜ አይሸሽም በሽንግልና ጊዜም ከእናንተ ጋር ነው በወጣትነታችሁ ከእናንተ ጋር ነው ዛሬ እግዚአብሔር ከሱ ጋር የሆነ ሰው ደስ ይበለው ሃሌሉያ እስኪ ይጠብቀኛል በሉ እናንተ ዝም ብላችሁ ይጠብቀኛል በሉ እስኪ በደንብ ተናገሩ እንጂ የሁለት ሰው ድምጽ ነው የሚሰማው
እስኪ ይጣብቀኛ አመል እስኪ ወክሎ ዶኒያ ማሳ ይጣብቃችኋል። የተጠበቀ ነው ዛሬ ላይ ቆመው የተጠበቀ ሰው ነው ዛሬ እዚህ ታደመው። እስኪ ተጠብቀ ያለው ብሉ እስኪ በሞት ጥላ መካከን እንኳን ቤት አንተ የትናለ ከኔ ካነ በትንና አምልኩ ዘነሱ ያጥናሉኛል። በትን ኃይል ነው ጉልበት ነው the authority of god ሁምነዋ ቀዩቲ ወለሲያ ከጅብ ሃሌሉያ ኢማሲባሳ ሃሌሉያ ነገራችን የሚፈጽም እግዚአብሔር ይበናንተ ላይ ይገለጣል። ቀጥሎ እንደዚህ ይላል በፊቴ ገበታን አዘጋጀና አጠገባቸው ያሉ ሰው ተዘጋጅቶልሃል በሉት ደግማችሁ በሉት ሲቆፋይረ ይዳኒ ተዘጋጅቶልሃል በሉት እግዚአብሔር ያዘጋጃል። እግዚአብሔር ሲያዘጋጅ ከመታይ ነገር አይደለም የሚያዘጋጀው ከማይታይ ዓለም ነው የሚያዘጋጀው። ኢላ ከከለፋንጂ ለቆፋ እስኪ የኔ ነገር በሉ እስኪ ከማይታይ ስፍራ በሉ ወደሚታይ ስፍራ በሉ እስኪ ይመጣል በሉ እስኪ የእግዚአብሔር ቃል በሉ እስኪ በኔ ውስጥ ስላለ ነገሬ በሉ እስኪ ከማይታይ ስፍራ ወደሚታይ ስፍራ ይመጣል በሉ። ምክንያቱም የእግዚአብሔር ቃል ጉልበት ነገራችሁን ከማይታይ ስፍራ ወደሚታይ ስፍራ ያመጣል። ሆምኒ ሰገሌ ዋቅዮ ለፈንጅሬ ካንከ ይሂዳ ዊ ክሎቮ ዶኒያ ማሳ አለ ኢየሱስ። በፊት ገበታን አዘጋጀልኝ ካለ በኋላ በጠላቶች ፊት ለፊት ራሴን በዘይት ቀባ ጽዋዬን የተረፈ ነው። አጠገባችኋል ሰው ኢየሱስን ይዘሃል ወይ በሉት። ከያስ ወደ ተተረፈረፈ ነገር ትገባለህ በሉት። የስሙ ኃይል